ሄሎ እንዴት ናችሁ? የአሃቲዩብ24 ዛሬ ከኢንጂነሪንግ ሜካኒክስ ፎርስ ሲስተምን በኤግዛምፕል እናያለን። አክቹአሊ ሞጁላችሁ ላይ ያለ ኤግዛምፕል ነው። አንድ ፎርስ ነው የተጨመረው። ጥያቄው የሚለው ዲተርሚን the x and y scalar components of each forces። ሁለተኛ compute the resultant of this። so የምታዩት ምንድን ነው? እዚህ እንበልና ግድግዳ ላይ የተያዘ አርም አለ። ይሄ አርም የሆነ ክንድ ነገር አለ፣ ብረት። እዛ ላይ at this point የተለያዩ ፎርሶች አፕላይ ተደርገዋል። ወደዚህ F1 600 ኒውተን፣ ወደዚህ F2 500 ኒውተን፣ F3 800 ኒውተን and F4 600 ኒውተን ፎርስ አፕላይ ተደርጓል። አሁን የመጀመሪያው የኤክስ እና ዋይ component of each force ፈልጉ ነው የሚለው። አሁን እኛ here we have the y axis the x axis ጥያቄው ላይ ያለው ነገር ግን እኛ ምን ማድረግ አለብን? ሎካል ኤክስ እና ዋይ አክሲስ ፎርም ማድረግ አለብን። ቢሆን ፖይንት ኦፍ አፕሊኬሽኑ አንድ እስከሆነ ድረስ እዚሁ ጋር ኤክስ እና ዋይ አክሲስ ብንሰራ እንችላለን። ነገር ግን እያንዳንዱ ፎርስ ስለሆነ የምንፈልገው የእያንዳንዱን ፎርስ ኤክስ እና ዋይ ኮምፖነንት እንደሚከተለው እንፈልጋለን። ፎርስ ዋንን ስንመለከት ኦኬ this is force 1 ይሄ ኤክስ አክሲስ ነው፣ ይሄ ዋይ አክሲስ ነው። ኢንፋክት ኤክስ እና ዋይ አክሲስ ቅድም እንዳልኳችሁ እዚህ ጋር ቢሳል ኖሮ ጥሩ ነበር። ሲምፕሊ ወደዚህ ወደ ፖዚቲቭ ኤክስ አክሲስ ያደላ ስለሆነ ይሄን እንደዚህ እናደርግና ኦኬ so እንደዚህ አድርገን this is x axis this is y axis ብለን እንነሳለን። then ፎርሱን ከፖዚቲቭ ኤክስ አክሲስ 35 ዲግሪ የሄደ ነው። so that እንደዚህ አድርገን እንስላለን። ኦኬ እንደዚህ አድርገን this is F1 which is equal to 600 newton then this is 35 degree። ስለዚህ ምንድነው የተፈለገው? አሁን ምንድነው የተፈለገው? የዚህን ኤክስ ኮምፖነንት እና ዋይ ኮምፖነንት ኦኬ this is the y component ብለን እናስብ። ይሄን ዲኮምፖዝ ብናደርገው ይሄ ዋይ ኮምፖነንት ይሆናል። ሶ ከዚህ ደግሞ ያለው ኤክስ ኮምፖነንት ይሆናል ማለት this is F1 so this is for force 1 so F1 along x and በዚህ በኩል F1 along y እነዚህ በፈልጉ ይተዋሉ። ኦኬ አሁን ስንመለከት ትሪጎኖሜትሪካሊ ይሄን ስትሬት አድርገው ትሪጎኖሜትሪካሊ ስንመለከት ምንድነው የሚሆነው? ኦኬ ትሪጎኖሜትሪካሊ ስንመለከት ይሄ ፎርስ የዚህ አንግል ኦፖዚት ሶ ለኦፖዚት ፈንክሽን የምንሄደው ኦፖዚት ኦቨር ሃይፖቴነስ ብለን የምንጠራው ትሪጎኖሜትሪክ ፈንክሽን it's the sign so that f1y is equal to f1 sine of 35 degrees. Okay, so this is equal to f1 is 600 newton times sine of 35 degrees. ይሄ የተሰራው ቴስት ስላለ እናስቀምጣለን። Okay, so this is 491.5 newton force. Okay, is the y component of this force. So x component ጋር ስንመጣ እንዳያሳስተን በተለያየ ከለር ተጻፈው f1x is equal to now trigonometrically this is adjacent to the angle. ስለዚህ this is equal to f1 cosine of 35 degrees. So this is equal to f1 ስንት ነው? This is 600 newton ሲባዛ cosine of 35 degrees። ይሄን ስናባዛ አሁንም ውጤት አለን። so 344 newton. So these are the scalar components of F1. Scalar components of F1 force along x force along y. so እንደዚህ ሌሎቹንም ዲኮምፖዝ ማድረግ እንችላለን። ኦኬ this is for part A. ኦኬ እንደዚህ ይችላል ካት for part A
እንደዚህ ሁሉንም ዲኮምፖዝ ማድረግ እንችላለን። So the second force is force 2. Force 2 እንመልከት። This is force 2. Okay, 500 Newton to the negative x-axis and positive y-axis. ስለዚህ ይሄን ስንስል ድሮ ከምታውቁት ይሄ ኤክስ እና ዋይ አክሲስ ኦኬ it has ኳድራንቶች አሉት፣ 4 ኳድራንቶች አሉት። ኦኬ ይሄ ፎርስ ያለው ሰከንድ ኳድራንት ላይ እዚህ ላይ ነው ያለው። ይሄ ፎርስ ኦኬ እዚህ ላይ ነው ያለው። እንደዚህ እንሳለው። ኦኬ እዚህ ላይ ነው ያለው። ሶ እዚህ ጋር አንግሉን ለማሳየት ሙከራ ተደርጓል። ኦኬ አንግሉን ለማሳየት ሙከራ ተደርጓል። 3/4 ከሆነ ባይ ፓይታጎረስ ቲዮረም ይሄ 5 እንደሆነ እናውቃለን። and we know that ይሄ አንግል እና ይሄ አንግል ያው ለማሳየት አንግሉን ለማሳየት የተቀመጠው so እኩል ናቸው። so F2 is equal to 500 ኒውተን ኦኬ 500 ኒውተን። አሁን የዚህ y ኮምፖነንት ኦኬ የዚህ y ኮምፖነንት ሲምፕሊ ከዚህ ወደ ታች የምንስለው ፎርስ ኦኬ ይሄ ወደ ላይ ኦኬ because it's upward so this is F2y እንደገና ከዚህ እዚህ ድረስ ያለው ፎርስ ኦኬ ይሄ ዲኮምፖዝ ሲሆን this is F2x ይሄ ነው ኦኬ these are the scalar components of force 2 ስለዚህ አሁን እንደለመድነው ምን እናደርጋለን? F2y እንፈልጋለን። አንዱ F2y is equal to F2 still opposite to this angle, okay? Opposite to this angle, theta ነው። F2 sine of theta, okay? F2 sine of theta ይሄ ምን ማለት ነው? okay ይሄ ምን ማለት ነው? This is equal to F2 is 500 Newton, okay 500 Newton times sine of theta. አሁን ይቺን በፓይታጎረስ ቲዮረም ይቺ 5 መጣለች አይደል? So that sine of theta is opposite of hypotenuse. Opposite is 3, hypotenuse is 5. Okay, times 3/5. Okay, 3/5. ይሄ ስናባዛ ስትመጣል በ5 መቶ ጊዜ so this is 300 Newton. Okay, 300 Newton upward with the positive y-axis 300 Newton scalar component አለ ማለት ነው ለF2። አሁን the next is F2y. Okay, F2y which is equal to F2x, okay, which is equal to negative of something. Okay, negative of some number because x ኮምፖነንታችን የሚያሳየን ወደ ኔጌቲቭ x axis ኦኬ ወደ ኔጌቲቭ x axis this is xy ስለዚህ ኔጌቲቭ ኦፍ F2 and this force is adjacent to the angle so that cosine of theta ይሄ ስንት ይሆናል? ኔጌቲቭ 500 ኒውተን times cosine of theta። አሁን እቺ አንግል ማሳያት ሰጥተናለች። ኮሳይኑ adjacent over hypotenuse ነው። this is 4/5 ይሄን ስናባዛ ይሄ በዚህ 100 ጊዜ ይመጣል። so this is 400 Newton to the negative x axis to the left ማለት ነው። ኦኬ ሁለተኛውን ኮምፖነንት አገኘን። ሁለተኛውን ፎርስ ኤክስ እና ዋይ ስካላር ኮምፖነንቶቹን አገኘን። አሁን ሶስተኛው ጋር ስንመጣ this is the third force which is 800 Newton። አሁን እንዴት ነው የምናደርገው? ኤክስ እና ዋይ ኮምፖነንታችንን እንደዚህ እንሰራለን። ኦኬ እንደዚህ እንሰራለን። this is x, this is y. okay this is force 3። እዚህ ጋር በደንብ መረዳት ያለብን ይሄ ፊገሩ በዚህ ላድርገው። ይሄ ፊገር ኦኬ ኢን ሬድ የምናየው it's an arm wherein the force is being applied የሆነ ብረት ነገር ነው። ኦኬ እዚህ ላይ ነው
ፎርሶቹ ለሴ ኬብል ሊሆን ይችላል ኦር የሆነ የሚጎትት ነገር ሊሆን ይችላል። እዚህ ላይ ነው አፕላይ የተደረጉት እና ይሄ ፎርስ እዚህ ድረስ ወርዷል። ኦኬ እዚህ ድረስ ወርዷል። እንደዚህ እናድርገው ከዚህ ከዋይ አክሲስ ብዙ አይርቅም። ኦኬ እንደዚህ እናድርገው። ኦኬ this is F3 which is equal to 800 ኒውተን F3። አሁን ይሄ ከፖዚቲቭ ኤክስ አክሲስ ጋር ከኔጌቲቭ ዋይ አክሲስ ጋር የሰራው አንግል አይታወቅም። so that we do have some angle let's say phi, some angle phi with the negative y axis። አሁን ይሄን ለማግኘት እነዚህን ፖይንቶች ማግኘት አለብን። ከዚህ እስከዚህ ያለውን ዲስታንስ እና ከዚህ እስከዚህ ያለውን ዲስታንስ ማግኘት አለብን። ይሄ ከዚህ ከሴንተር እስከዚህ ድረስ ቦዲ ፓርት ብቻ 0.1 ሜትር ሜዥር ተደርጓል። ከሱ አንስተን እስከ ኢንድ ኦፍ እስከ ሄድ ኦፍ ዲ ቬክተር በፎርስ 0.3 አለ። ሁለቱን ስንደምር ይሄ ከፍታ ኦኬ is 0.4 ሜትር። ከዚህ ከዋይ አክሲስ ኦር ከግድግዳው አንስቶ እስከዚህ ድረስ 0.4 ሜትር ይታየኛል። በት ይሄ ሴንተር ፖይንት ግን 0.2 ሜትር ነው። ስለዚህ ከዚህ እስከዚህ 0.4 ከሆነ ይሄ 0.2 እንደዚህ ብናመጣው ከዚህ እስከዚህ ልክ እንደዚህ 0.2 ነው። ቀሪው 0.2 እዚህ ነው ማለት ነው። so that this is 0.2 meter 0.2 meter። so ይሄን ካለን it's possible to determine this angle. okay tan phi is equal to opposite over hypotenuse, opposite over adjacent. okay sine over cosine ስለምንል so this is 0.2 meter. okay 0.2 meter divided by 0.4 meter። ከዚህ ምን እናገኛለን? phi is equal to tan inverse of 0.5። ስለዚህ ይሄ አንግል ስንት ሆነ ማለት ነው? 26.56 ዲግሪስ። ኦኬ አንግሉን አገኘን። አሁን አንግሉን ካገኘን the next step is to determine the y and the x components። እዚህ ጋር መሳሳት የሌለብን since the force is acting downward ይሄ y component, this y component is also acting downward. okay and x component ግን ምንድነው? ወደ positive x axis x component ይሄ ወደዚህ ነው አክት የሚያደርገው። this is f3x ይሄኛው f3y። ስለዚህ f3y is equal to negative of f3 times አሁን ያገኘነው አንግል is adjacent to the y. okay the y component። ስለዚህ negative f3 times cosine of phi, angle phi, which is equal to negative 800 Newton times cosine of 26.56 degrees. okay so ይሄ የተሰራለን okay this is equal to negative 715.6 Newton. okay ይሄ so the next is to find the x component. okay x component እንፈልጋለን። የዚህ f3x is equal to አሁን ከነዚህ ከለመድ ነው okay adjacent ስለሆነ ኤክስን ስንፈልግ በኮሳይን ነው፣ ይሄን ስንፈልግ በሳይን ነው። በታሁን ተገልብጧል። okay this is equal to f3 because now the x component is opposite to this angle. so sine 26.56 degrees. This is equal to 357.7 ኒውተን ሶስቱን አገኘ።
ናው the last is the fourth force ኦኬ አራተኛው ፎርስ ነው ይቀራል ኦኬ አራተኛው ፎርስ ነው ይቀራል so f4ን ስንመለከት እንሳለውና f4ን ስንመለከት ሲምፕሊ ከሆሪዞንታል ጋር ከሆሪዞንታል 60 ዲግሪ የሚሰራ ፎርስ ነው so እንደዚህ አድርገን f4y okay which is equal to simply f4 sin 60 degree okay ብለን እናስቀምጣለን x ኮምፖነንቱንም እንደዛ እናስቀምጣለን okay x ኮምፖነንቱም ይሄ ነው this is f4x this is equal to f4 cosine 60 degree okay this is equal to f4 ስንት ነው 600 newton times cosine of 60 is 0.5 so this is 300 newton ይሄ ደግሞ የሆነ ቁጥር ይሆናል okay f4 519 okay 519.6 newton ይመጣል so this is all about part 1 okay part 1 ይሄንን ነው እስካሁን የሰራነው ስካላር form of all አገኘን so the next step is to find the resultant okay resultant ነው የምንፈልገው resultant ማለት okay መጀመሪያ summation of x እንፈልጋለን summation of y እንፈልጋለን summation of x ስንፈልግ okay እዚህ መጀመሪያ በሰማያዊ ላይ የጻፍኳቸው እንደዚሁ ፐርፐስ እንዲያገለግለኝ ነው እነዚህ መደመር 1 okay 2 x እዚህ ተገልብጧል እዚህ ጋር ይሄ okay 3 okay ከዛ አራቱን ኤክሶች መደመር x ኮምፖነንት ታገኘ ማለት ነው የyን ደግሞ እነዚህ መደመር ነው okay የyን ደግሞ እነዚህ መደመር ነው okay እነዚህ መደመር ነው so summation of force along x is equal to f1x plus f2x plus f3x plus f4x እነዚህ ማስቀመጥ ነው okay እነዚህ ማስቀመጥ ነው so እነዚህ ናቸው ፎርሶቹ okay this is f1x f2x f3x f4x so አንዱ ኔጌቲቭ ነው ስንደምራቸው 749.5 newton to the positive x axis ይመጣል this is summation of force along x ቀጣዩ summation of force along y is equal to እንደተለመደው f1y plus f2y plus f3y plus f4y okay f4y so እነዚህን ፎርሶች መደመር ነው okay f1y f2y f3y f4y ይሄም ሲደመር summation of force along y is equal to 448 ኒውተን ይሄ መጣ ስለዚህ ሪዛልታንታችን ነው ፈልጉ የተባለው the resultant is equal to summation of force along x plus summation of force along y እንደዚህ ነው የምናደርገው ስለዚህ summation of force along x is 749.5 along the unit vector I plus 448 okay along j this is in newton so resultantaችን ይሄ ነው ማለት ነው so ከአሃቲዩብ ጋር ሁሉ ነገር ይቻላል አሃቲዩብን ሰብስክራይብ በማድረግ ለጓደኞቻችሁ ሼር በማድረግ የፍሬሽማን እና ኢንጂነሪንግ ኮርሶችን ኢንጆይ እንድታደርጉ እመክራለሁ መልካም ጊዜ